ሆሳዕና በቅዳሴው ላይ ያነበብነው ወንጌል የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 አንስተን ነው ያነበብነው። ሰፊ ነው ታሪኩ እና እሱን እያነበብን በየቁጥሮቹ እያብራራን እግዚአብሔር እንደረዳን መጠን ኃይል እንዳገኘን መጠን እንማራለን። አሁንም ይግለጽልን በድጋሜ እንዲህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። እንግዲህ ከገሊላ እየተጓዘ መጣ። በስተ ምስራቅ በኩል ያለውን ስራውን እየጨረሰ ወደ ምዕራብ ወደ ያለው ኢየሩሳሌም ወደ ያለችበት እየገሰገሰ መጣ። እናም ደብረ ዘይት ከተባለው ተራራ በግርጌው ያሉት አገሮች ደረሰ። በዚህ አካባቢ አላዛርን እየፈወሰ መጣ። በዛሬው ዕለት ቤተ ፋጌ ከሚባለው ቦታ ደረሰ። እዚያ ሲደርስ ከደቀ መዛሙርቱ ሁለት ላከ ነው የሚለው። ከደቀ መዛሙርቱ ሁለቱን ላከ። ወደፊት ወደ ያለው አገር ሁለት መልእክተኞችን ላከ። እንዲህ አላቸው፣ በፊታችሁ ወደ ያለችው መንደር ሂዱ። በዚያ ጊዜም የታሰረችን አህያ ውርንጫዋንም ወይም ከነ ውርንጫዋ ታገኛላችሁ። አህያይቱ ታስራለች፣ ውርንጫይቱም አብራ ነው። እናቲቱ ከታሰረች ውርንጫይቱ ከእናቲቱ መለየት አትችልም። እዚያው ነው። እናቲቱ ከተራበች እሷም እየተራበች እዚያው ነው የምትሆነው። እናም አህያይቱ ታስራለች፣ ውርንጫም ከእሷ ጋር አብራለች። አህያይቱን ከነ ውርንጫዋ ፈታችሁ አምጡልኝ። ግን ማንም ሰው ለምን ትፈቷታላችሁ? ምን ልታደርጓት ነው? የት ልትወስዷት ነው? የመሳሰለውን ነገር ቢጠይቃችሁ ለጌታ ያስፈልጉታል በሉ። ለጌታ ያስፈልጉታል። እነዚህ የታሰሩት አህዮች ለጌታ ያስፈልጉታል። እናም ከማሰሪያቸው መፈታት አለባቸው። ወደ ጌታም እንወስዳቸዋለን። ለምን ብላችሁ መጠየቅ አትችሉም? ከጠየቃችሁ መልሱ ለጌታ ያስፈልጉታል ነው። ለጌታ ያስፈልጉታል። እንዲህ ስትሉ ይህንን ቃሌን የሚተላለፍ የለም። ማንም መከልከል አይችልም። ይህንን ቃሌን ግን መናገር አለባችሁ። ምን የሚለውን ቃሌን? ለጌታ ያስፈልጉታል የሚለውን መናገር አለባችሁ። ከዚያ በኋላ ፈታችሁ ስትወስዱ ማንም ሊቃወማችሁ አይችልም አላቸው። ክብር ይግባውና እንዲህ አድርጎ ነው ደቀ መዛሙርቱን ወደፊታቸው የላካቸው። እናም ደቀ መዛሙርቱ እንደተላኩት ወደፊት ሄዱ። የታሰሩ አህዮችን ወይም የታሰረችን አህያ ከነውርንጫዋ አገኙ። ከማሰሪያዋ ፈቷት። ለምን የሚል ጠያቂ ተነሳ። ለጌታ ያስፈልጉታል ብለው መልስ ሰጡ። በዚያን ጊዜ ዝም አሏቸው። ከማሰሪያቸው ፈተው አህዮቹን ወዴት ወሰዷቸው? ወደ ጌታ ወሰዷቸው። ምእመናን፣ ጌታችን ምን ጊዜም ሲያስተምር በምሳሌ ያስተምራል፣ ያለ ምሳሌ ያስተምራል፣ ታሪክ ጠቅሶ ያስተምራል፣ በፈውስ ያስተምራል፣ በሕይወት ያስተምራል። በልዩ ልዩ ሁኔታ ነው የሚያስተምረው። ይህቺ ከነውርንጫዋ የታሰረች አህያ የአዳምና የሔዋን እና የልጆቻቸው ምሳሌዎች ናቸው። አህያይቱ እንደታሰረች
አዳም በኃጢአት መውደቁን ያሳያል። ውርንጫይቱን ማብራ ከርሷ ጋር እዚያ እንደምት ካስተረቹ ጋር አብራ እንደታስተረች ሁሉ ልክ አዳም በበደለ የአዳም ልጆች ሁሉ በሙሉ በደለኞች ነበሩ። እናም ከማሰሪያቸው የሚፈቱበት ጊዜ ደርሷል። ጌታ ከማሰሪያቸው የሚፈቱ ሐዋርያትን ደቀ መዛሙርትን ወደ ዓለም ላከ። በዓለም በኃጢአት የታሰሩትን ሁሉ ፍቱ። አህዮቹን ከማሰሪያቸው ፍቱ። የሰው ልጆችን ከማሰሪያቸው ፍቱ ብሎ ሥልጣን ሰጠ። ክብር ይግባውና እናም ከማሰሪያቸው ፈቷቸው። ለዚህ ነው በኋላ ጌታችን ሥልጣን ሲሰጣቸው ክህነት ሲሰጣቸው ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል። በመሬት ያሰራችሁት የታሰረ በሰማይም የታሰረ ይሆናል፣ በመሬት የፈታችሁት በሰማይም የተፈታ ይሆናል ያላቸው ማለት ነው። ልክ ይህንና ይህንን አገናኙት። እናም ይሄ የሰው ሥልጣን አይደለም፣ ጌታ ለሰው በቸርነት በለጋስነት የሰጠው ሥልጣን ነው። አሁን ደቀ መዛሙርቱ ፈተው አህዮቹን ወደ ጌታ አመጡለት። በዚያን ጊዜ የነቢይ ትንቢት ወይም የነቢያት ትንቢት ተፈጸመ። ምን ብሎ ተናግሮ ነበረ ነቢዩ ዘካርያስ? ለጽዮን ልጅ እንዲህ በሏት ይላል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ሆነ ይላል። ጌታችን ደቀ መዛሙርቱን የላካቸው አህዮቹን ከማሰሪያቸው ፈተው እንዲያመጡ ያዘዛቸው፣ እናም ከማሰሪያቸው ተፈተው ወደ ጌታ የመጡት አህዮች፣ ጌታ የተቀመጠባቸው አህዮች የነቢያት ትንቢት ይፈጸም ዘንድ ነው። ጌታችን ከማሰሪያቸው በተፈቱት ላይ ተቀመጠባቸው። ምእመናን፣ ከማሰሪያችን ስንፈታ እንደሆነ ጌታ የሚያድርብን ታውቃላችሁ? ከነ ኃጢአታችን አይደለም፣ ግን ከኃጢአታችን ስንፈታ ንስሐ ስንገባ ያን ጊዜ የማን ማደሪያ እንሆናለን? የጌታ። ይቺ አህያ የማን ምሳሌ ናት? የእያንዳንዳችን ነፍስ ምሳሌ ናት። አባቶቻችን ይህን ሲተረጉሙ ከመንተ አድግ ነፍስቶሙ ለጻድቃን ይላል። የሰው ልጆች የጻድቃን ነፍሳቸው እንደ አድግ እንደ አህያ የተዋረደ ነበረ። ነፃነት የሌላቸው በማእሰረ ኃጢአት የታሰሩ ነበሩ ይላል። እና ግን እነዚያ ተፈተው በመጡ ጊዜ ጌታ እንደተቀመጠባቸው ዛሬም እያንዳንዳችን ንስሐ ስንገባ ከኃጢአታችን ማሰሪያ ስንፈታ ከእኛ ላይ የነበረው አስሮን የነበረው አስሮ አግዞን የነበረው ይገዛን የነበረው ከእኛ ሲወገድ በምትኩ ማን የማን ማደሪያ እንሆናለን? የጌታ የእግዚአብሔር የኢየሱስ ክርስቶስ የመድኃኔዓለም ማደሪያ የመንፈስ ቅዱስ ማደሪያ እንሆናለን ማለት ነው። እግዚአብሔር ሰውነታችሁን የመንፈስ ቅዱስ ማደሪያ ያድርጋት። ግን ስትናዘዙ ነው ስታምኑ ነው። ካላመናችሁበት እንዴት ይሆናል? መቼም አንድ ባሪያ ለሁለት ጌታ አይገዛም አይደለም? ጌታ አንድ ባሪያ ለሁለት ጌታ አይገዛም ብሏል። ወይ ለዚያው ለኃጢአታችን ነው ባሪያ የምንሆነው፣ ወይም ከኃጢአታችን ተፈተን ለጌታ ነው ባሪያ የምንሆነው ማለት ነው። ስለዚህ ከኃጢአታችን መፈታት ግድ ነው ማለት ነው። ያን ጊዜ አይፈጅበትም ደቂቃ ሰከንድ አይፈጅበትም ጌታ ማደሪያው ሲያደርገን። እንዲያው እኮ ስለናፈቀ እኮ ነው አይደለም መልእክተኞችን የላከው። ፈታችሁ አምጡልኝ እኮ ነው ያለው። ዛሬም ቤተ ክርስቲያን የታዘዘችው እያንዳንዱን ሰው እያንዳንዷን ነፍስ ፈታችሁ ምን በሉልኝ አምጡልኝ ወደ እኔ ነው የሚለው። ኃጢአት ሰርተሃል ብሎ አይደለም የሚቀየመን፣ በኃጢአታችን በዚያው ስንጸና ነው ከእግዚአብሔር ጋር የምንጣላ እንጂ ከኃጢአታችን ከተፈታን በተፈታንበት ጊዜ ከጌታ ጋር እርቅን ስምምነትን አግኝተናል ማለት ነው። እና በዚህ ጊዜ የነቢዩ
قال تفسما لصيون لجين دي بالوات لاسرائيل لجين دي معناتنو لصيون لجين دي بالوات انه نغوسش باهيا لا يتقمطو يوا هونو تفوت هونو بتيتنا يمطال يا سلام سو يا سلام نغوسو نو يمطال بالوات تبلو بنبيو تنغرو نبرنا نزين ما احيوش كما سرياچو فتو امتو ልብሳቸውን ከላያቸው ላይ አድርገው ጌታ ሲቀመጥባቸው ያን ጊዜ የነብዩ ቃል ተፈጸመ የነብዩ ቃል ይፈጸም ዘንድ ጌታ ይሄን አደረገ ይላል ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ አህያይቱንና ወርንጫዋንም አመጡለት ልብሳቸውን በእነርሱ ላይ ጫኑ ተቀመጠባቸው ይልና በዚህ ሰዓት ደግሞ ሌላ ነገር ተከሰተ ሌላ ነገር ተከሰተ የመጀመሪያው የነብዩ ትንቢት ተፈጽሟል አሁን ደግሞ የሌላው ነብይ ትንቢት ይፈጸም ዘንድ ጌታችን አንድ ነገር አደረገ ከህዝቡም እጅግ ብዙ ሰዎች ልብሳቸውን በመንገር ላይ አነጠፉ ጌታ ባህያይቱ ላይ ተቀምጦ ሲመጣ ህዝቡን ምን እንደቀሰቀሰው አይታወቅም ምን እንደሰበሰበው አይታወቅም ብቻ ከያቅጣጨው በማናቸው ምክንያት በመንፈስ ቅዱስ ተቃኝቶ በመንፈስ ቅዱስ ተሰብስቦ ምን ያደርግ ነበር ጌታ ሲመጣ ልክ በቀጠሮ በፕሮግራም እንደሆነ ነገር ህዝቡ በመንፈስ ቅዱስ ቀስቃሽነት ተሰብስቦ ይተባበቅ ነበር ማለት ነው እና ጌታ ባህያይቱ ተቀምጦ ሲመጣ ልብሱን የሚያነጥፍ ነበር ዘንባባ ቅጠል ይዘው የሚቀበሉት ነበር ዘንባባውን በቀጣሉን በፊቱ ይጎዘጉዙ ነበር ማለት ነው ክውርነህ አንተ በክሮቤል ጀርባ ላይ የምትቀመጥ ለስለኛ ብለህ ራስን ዝቅ አድርገህ ምን በመንፈስ ቅዱስ ማለት ነው ውስጣቸው ለኛ ብለህ ባህያ ላይ ተቀመጥክ እንኳን አንተ የተቀመጥክባት አህያም የተከበረች ናት እንደ ማለት ነው እና ብለው ሌላው ደግሞ ለምለም ቅጠል ነገር የበጎ ነገር የመልካም ነገር የደስታ ነገር መግለጫ ነው የሚሆነው እና ልብሳቸውን ያነጠፉ ዘንባባውን እየዘነጠፉ ዘንባባውን ይዘው ሌላም ደግሞ ዝሙሎ ለምለም ቀጠል ይዘው ተቀበሉት ይላል በመንገድ ላይ ያነጠፉ ተቀበሉት ሌላው የምስጋና ቃል አሰሙ ህዝቡ ማን አስተማራቸው ማን አስተምሮት ነው ለዚህ ያዝ ማንንም አላስተማረው ግን በዚያ ወቅት መንፈስ ቅዱስ ህዝቡን ይቀሰቅስ ነበር ህዝቡን የቀሰቀሰው መንፈስ ቅዱስ በእያንዳንዱ አንደበት ላይ የነቢያ በነቢያት የተነገረውን ምስጋና አስቀምጦ ነበር ማለት ነው ስለዚህ ህዝቡ አፉን በምስጋና ከፈተ ያመሰግን ነበር ደቀ መዛሙርቱ ደስ ብሏቸው ማመስገን ሲጀምሩ ህዝቡም አብሮ ያመሰግኑ ነበር ይላል እንዲህ ይላል ቃሉ ልብሳቸውንም በእነሱ ላይ ጫኑ ተቀመጠባቸው ከዙም እጅግ ብዙዎች ልብሳቸውን በመንገር ላይ አነጠፉ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገር ላይ ያነጥፉ ነበር የሚቀድሙትም ህዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ሆሳዕና በአርያም እያሉ ይጮሁ ነበር በጌታ ስም የሚመጣ በጌታ ፈቃድ የሚመጣ ጌታ ፈቅዶለት የሚመጣ ጌታ ልኮት የሚመጣ በእግዚአብሔር ስም የሚመጣ ያ ንጉስ የተባረከ ንጉስ ነው ምክንያቱም መሲህ እንደሚመጣ በትንቢት ይታወቅ ነበር ስለዚህ በዚያ ወቅት በህዝቡ ልቡና ማን ነው ማለት ነው ኢየሱስ መሲሁ መጥቷል ማለት ነው መሲሁ መጥቷል ወይም ደግሞ የተባረከው ንጉስ መጥቷል የዳዊትን የሰሎሞንን መንግስት የሚመልስላቸው ንጉስ በልባቸው መጥቷል ግን አፈጻጸሙን አልገባቸው ማላጅም አላወቁትም እንጂ መጥቷል እና ንጉሳዊ አቀባበል ያደረጉለት ነው የሚቀድሙትም ህዝብ ከፊት ከፊት የሚመራውም ህዝብ ከኋላም የሚመራው ህዝብ በቀይ በግራ ያለው የሚያጅበው ህዝብ በሙሉ ምን ይል ነበር ሆሳዕና ለዳዊት ልጅ ሆሳዕና ማለት አሁን አድን ማለት ነው አሁን አድን ይሄ በ117 መዝሙር 117ኛ መዝሙር ላይ ይመስለኛል እዚያ ላይ ተጽፏል ይሄ ቃል እንዳለ ቡሩክ ዘይመጽእ በስመ እግዚአብሔር
በእግዚአብሔር ስም የሚመጣ የተባረከ ነው ተብሎ መጨረሻ ላይ ደግሞ ኦግዞ አድንሶ ኦግዞ ሰርሶ እነሆ አሁን አድን አሁን አቅና የሚል ተጽፏል እና ይሄ ማለት ሆሳይና ማለት አሁን አድን አሁን መድኃኒት መባል ይገባል አሁን መድኃኒት ልትሆነን ይገባል አሁን ለህዝብህ መድኃኒት ልታደርግለት ይገባል እንደማለት ነው ናም ሆሳይና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ሆሳይና በአርያም እያሉ ይጮሁ ነበር ይላል ምስጋናው አራቱም ወንጌላውያን ጽፈውታል እንዳ እያንዳንዳቸው ለየት ለየት አንዱ ካንዱ የሌለውን እያደረጉ አሟልተው ጽፈውታል ማቴዎስ እንዲህ ብሎ ነው የጻፈው ሆሳዕና ባረ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ብሎ የጻፈ ማቴዎስ ነው ሉቃስ ደግሞ ምን ብሏል በጌታ ስም የሚመጣ ንጉስ የተባረከ ነው ማቴዎስ በጌታ ስም የሚመጣ የተባረከ በጌታ ስም ነው ያለው የሚመጣ ሉቃስ ግን ምን ብሎ ገልጦታል በጌታ ስም የሚመጣ ንጉስ የተባረከ ነው በጌታ ስም የሚመጣ ንጉስ ብሎ ገለጠው የተባረከ ነው አለ ዮሐንስ ደግሞ በጌታ ስም የሚመጣ የእስራኤል ንጉስ የተባረከ ነው ማቴዎስና ሉቃስ በጌታ ስም የሚመጣ ንጉስ ነው ያሉት የማን ንጉስ እንደሆነ አልገለጡም ዮሐንስ ግን ሞልቶ በጌታ ስም የሚመጣ የእስራኤል ንጉስ የተባረከ ነው ወብሎ ሞልቶ ጽፎልናል ማርቆስ ደግሞ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት ይላል ይሄ በጌታ ስም የሚመጣው የእስራኤል ንጉስ የተባለው መንግስቱ የዳዊት መንግስት ናት ጠፍታ የነበረችው ከእስራኤል ተወስዳ የነበረችው በኃጢአታችን ምክንያት ያች ናት ማለታቸው ማለቱ ነው ቅዱስ ማርቆስ በመጨረሻ ሉቃስ ሆሳዕና በአርያም የሚል የጨመረው ሉቃስ ነው ሆሳዕና በአርያም እያሉ እነዚህን አሁን የነገርኳችሁን ቃሎች እየመላለሱ ድብልቅልቅ ያለ ድምቅ ያለ የምስጋና ቀን ነበረ ቀኑ እና ጌታም በአህያይቱ ላይ ተቀምጦ ንጉስ ሆኖ እየታጀበ ከቤተፋጌ ወደ ኢየሩሳሌም መጣ አይላል በሉቃስ ላይ ገና ብቅ ሲል ካፋፉ አገሪቱን አይቶ አለቀሰላት ይላል ህዝቡ ይዘምራል ሆይ ይላል ንጉሱን አግኝቷል ንጉሱ ግን ኢየሩሳሌምን እያየ ምን ያደርግ ነበር ያለቅስ ነበር ምን ማለት ነው ኃጢአቷን እያየ ምን ይል ነበር አይ አንቺ የሰላምሽ ቀን ዛሬ መሆኑን ብታውቂ ኖሮ ነገር ግን አላወቅሽም አሁን ግን ካይንሽ ተሰውሯል አይ ብታውቂ ኖሮ ያለ አገሪቱን እያየ አለቀሰ ይላል ምእመናን ወደ እያንዳንዳችን ጌታ ይመለከታል አገሪቱን ማለት በአገሪቱ የሚኖሩትን ሰዎች ተመለከተ ማለት ነው ወደ እያንዳንዳችን ሲመለከት በእውነቱ ጌታ ሊያለቅስብን አይገባም አይ እናንተ የሰላማችሁ ቀን እኮ ዛሬ ነበር ንስሐ የምትገቡበት ቀን እኮ ዛሬ ነበር ካይናችሁ እኮ ሊሰወር አይገባም ዛሬ ንስሐ ግቡ የመዳን ቀን ዛሬ ነው እያለ ወደ እያንዳንዳችን የሚመለከታል ለእስራኤል ብቻ ታሪኩን አሸክመን እንትን እንዳንል ምክንያቱም እስራኤል ዘስጋ እነሱ ቢሆኑ እስራኤል ዘነፍስ እኛ ነንና እና በሉቃስ ወንጌል ላይ አገሪቱን አይቶ አለቀሰላት አገሪቱን አይቶ ያለቀሰበት ምክንያት የሰላሟን ቀን ባለማወቋ የሰላሟን ንጉስ እሱ መሆኑን ባለማወቋ ያለ እሷ መጥቶ የነበረው ሰላም ሳትቀበለው በመቅረቷ ምክንያት ከእሷ መሰወሩ ለሌሎች ለአህዛብ በመሰጠቱ ምክንያት ነው ስለዚህ የሚያስለቅስ ነበረ ህዝቡ ያመሰግናል ጌታ ግን ያለቅስ ነበረ ኢላ እንዲህ ያለ እየተመሰገነ ወደ ቤተ መቅደሱ ገባ ኢላል ወደ ኢየሩሳሌም ገባ ኢየሩሳሌም ሲደርስ ቁጥር 10 ላይ
ወሬ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ ይላል። የህዝቡ ጩኸት የህዝቡ የምስጋና ቃል ከተማውን አናወጠው ይላል። አናወጠው እና ህዝቡ ግልብጥ ብሎ የከተማው ህዝብ ወጣ። ይህ ማን ነው ብሎ አንዱ አንዱን ይጠይቅ ነበር እና አንዱ አንዱን ሲጠይቅ አንዱ ለአንዱ መልስ ይመልስ ነበር። ይህማ ከገሊላ የመጣው ነቢዩ ኢየሱስ ነው እያለ ይመልስ ነበር ማለት ነው። እና በዚህ ሁኔታ ወደ ኢየሩሳሌም ደረሰ፣ ወደ መቅደሱ ገባ። በዚያ ዙሪያውን የሆነውን ነገር ያምልኮውን ነገር ተመለከተ ይላል። እና ሲመለከት በዚያ እየተመለከተ ያለ ፈሪሳውያን ደግሞ ከህዝቡ ጋር አብረው ወጥተው ሁኔታውን ያዩ ነበር፣ ምስጋናውን ያዩ ነበር። ህፃናቱ ሌላው ቀርቶ በእናታቸው ጀርባ ያሉት ህፃናት ሆሳዕና በአርያም እያሉ ሲያመሰግኑ ተመለከቱ። ደቀ መዛሙርቱም በእግዚአብሔር ስም ሲያመሰግኑት እግዚአብሔር ለእግዚአብሔር ይቀርብ የሚገባውን ምስጋና ለኢየሱስ ሲሰጡት ተመለከቱ ይላል። እና ምን አሉ? አልተደሰቱም። ይህ ፈሪሳውያን ግን ይህ ደስ አላሰኛቸውም ይላል። ምስጋናውን አይተው ደስ አልተሰኙም። ይሄ ያስከፋል ምእመናን? ምን ያስከፋል? ይሄ በመንፈስ ቅዱስ ተቀስቅሶ የወጣ ህዝብ ቢያመሰግን ምን ያስከፋ ነበር? ደግሞ እውነት ምስጋና ሲያንሰው ነው። የሚፈውስ ጌታ፣ ህብስተ አበርክቶ የሚያበላ ጌታ፣ ለምጻሙን የሚያነጻ፣ አጋንንቱን የሚያባረር ጌታ፣ የሞተውን የሚያስነሳ ጌታ ቢመሰገን ምን ድንቅ ነገር ነው ይሄ። እነሱ ግን ምስጋናው ደስ አላሰኛቸውም እና አትሰማምን? እነዚህ የሚሉትን አትሰማምን አሉት። ቀርበው ይህ እኮ አትሰማም አትቆጣቸውም? እነዚህ እግዚአብሔር አደረጉ እኮ በእግዚአብሔር ስም እኮ ነው የሚያመሰግኑ። አትሰማምን አትሰማቸውምን እና አትቆጣቸውም አሉት። ጌታችን ምን አላቸው? እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል አላቸው። ምን ማለት ነው? እነዚህ ዝም ቢሉ ወይም እስራኤል ዝም ቢሉ እነማን ያመሰግኑኛል? በድንጋይ የተመሰሉት አህዛብ ያመሰግኑኛል በማለት ነው። ፍጻሜው ይሄ ነው። ለጊዜው ግን በዚያ አካባቢ ያሉት አይባን ድንጋዮች ድምፅ አሰምተዋል ማለት ነው። የምስጋና ድምፅ አሰምተው መስክረዋል ይላሉ አባቶቻችን። እና ጠቅለል ባለመልኩ ግን እነዚህ የሚሉትን አትሰማምን ሲሉት እነዚህ እኮ ዝም ቢሉ ድንጋዮች ያመሰግኑኛል። ምእመናን፣ የዛሬው ቀን ድንጋዮች ሳይቀሩ አፍ ያወጡበት የምስጋና ቃል ያበረከቱበት ቀን ነው። የተባረከ ቀን ነው። ከዚህ የምስጋና ቀን ያደረሰን አምላክ የተመሰገነ ይሁን። እና ምንድን ነው ከዚያ ቀጠሉና ሕፃናቱን ደግሞ ሰሙ። ሕፃናቱን ዝም አሰኛቸው አሉት። ሕፃናቱን ዝም አሰኛቸው፣ ተቆጣቸው አሉት። ቀኑ በጣም የሚያደርጉትን አጡ። እና ጌታችን ግን ምን አላቸው? አትሰማምን? እሰማለሁ፣ ነገር ግን ከሕፃናት አፍና ከሚጠቡት አፍ ምስጋናን አዘጋጀ የሚለውን አልሰማችሁም ወይ? አላወቃችሁም ወይ? እና ከሚጠቡት ከሕፃናቱ አንደበት ምስጋናን እንዳዘጋጀልኝ አታውቁም ወይ ያላቸው። ስለዚህ የሚጠቡት ገና ዓመት ያልሞላቸው ገና አበ እመባ ብለው አስተካክለው መጥራት የማይችሉት ሁሉ አንደበት ተሰጥቷቸው የቀና አንደበት ተሰጥቷቸው አከናውነው አሳምረው ሆሳዕና በአርያም ብለው ያመሰግኑበት ቡሩክ ቀን ነው የዛሬው ቀን ማለት ነው። እና ምንድነው ማርቆስ ያለው? በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት ብሎ እንደተናገረ በጌታ ስምም የሚመጣው የተባረከ ነው እንዳሉ ሌሎችም ወንጌላውያን እንደዚሁም ይህች ቀን የተባረከው የተባረከባት ቡሩኩ የተባረከባት የተመሰገነባት ቡርክት ቀን የተባረከች ለእኛም የተባረከች ትሆንልን። የተባረከው በእግዚአብሔር ስም የመጣው ኃጢአታችንን የደመሰሰው ዛሬም የምስጋና ቃልን እንዲሰጠን ፈቃዱ ይሁንልን። እና በዚህ ሁኔታ እየተመሰገነ ቤተ መቅደስ ደረሰ።
بيت المقدس سيدرس هلات نجاروشنا درجة عندنا جبايا درجوت نبرنا جبايا ونفتو لمن فلوسيتا يقود بيتي لا هزاب يسألوت بيت يبار على تبلوت الصفون البر إن أنت جن يوم بريو شوا شادر قاتشو تال بلوغ سساتشو إلى هلا تاني أو دعمو بس يا بيبي ثم إذا سال هان كاس وش أو غور وش بس يتاني وش كبا وطيلا يفا وساتشو زن كبا وط هلونم أجنشنو بمدرسة قالون أفهم كفتو بمناجر هلونم فوساتشو إلى كل أشون ميفوز أشوك زاير، بفوز جوتشو إذا أشوك زاير. أنا هنني مسلال يا مسجانا وكان هنني مسلال زاير، بونو توي مسجانا سو تشادرجن، زيلة زيامة يا درسن جتا يا تمسجن أيهون، فساينا باريام، بك زاير سمي ميمتاوي تباركنا ويلان، زاير باركاتشو.